እንግዲህ በዚህ ቪዲዮ ደግሞ የምናየው እንግዲህ ስለ ቢዝነስ ፎርሜሽን ነው። እንግዲህ በቻፕተር 2 እንደምታስታውሱት ያየንን ስለ ቢዝነስ ፕላን እንዴት ማዘጋጀት እንዳለብን፣ ምን አይነት አይዲያዎችን ወይም ሶት አናላይዝ እንዴት እንደምንሰራ፣ እንዴት ፕሮብሌሞችን አንቲሲፔት እንደምናደርግ አይተናል። ጀስት በዚህ ቻፕተር ደግሞ የምናየው ቢዝነስ ፎርሜሽን ነው። ወደ ተግባሩ ለመግባት ማለት ነው። ወደ ተግባር ነው ጀስት መንገባው እዚህ ጋር። So a business formation deals with what? The formalization and actual implementation of the formalization and actual implementations of a business idea into practice ነው። ወደ ፕራክቲስ ነው። ቢዝነስ አይዲያችን ቢዝነስ ፕላናችን በቻፕተር 2 የሰራውን ቢዝነስ ፕላን ዶክመንት ያደረግነው ወደ አክቹዋል ኢምፕሊሜንቴሽን ነው። ወደ ተግባራ ነው የምንሄደው። In today's economic development or transformation, small business are creating what? New jobs, even as large business continue eliminating jobs, and they are more flexible and than the large one in the product or service they offer. እንግዲህ እነዚህ ስሞል ቢዝነስ ምንላቸው እንግዲህ በአሁኑ ኢኮኖሚ ሲስተም ስሞል ቢዝነስ ምንላቸው ከላርጀሮች ምንድነው ሞር ፍሌክሲብል ናቸው። እንዲሁም ደግሞ እንግዲህ ላርጀር ቢዝነስ ምንላቸው ሞር ሪላቲቭሊ ቴክኖሎጂካል ኢንቴንሲቭ ስለሆኑ፣ እነዚህ ደግሞ ስሞል ቢዝነስ ምንላቸው ላብር ኢንቴንሲቭ ወይም በሰው ኃይል የሚሰሩ ስለሆኑ ምንድናቸው ኤምፕሎይ እየፈጠሩ ያሉ ናቸው። የስራ እድል ሞር እየፈጠሩ ያሉ ናቸው። ጆብ በት ላርጅ ቢዝነስ አር ዋት ኤሊሚኔቲንግ ጆብስ፣ ስራ እያሳጡ ነው። So this chapter discuss the issues of business development and the different legal form of the business. ስለነዚህ ነው የምናጠናው። In addition the concept of MES ማለት እንግዲህ ማይክሮ and small enterprises ማለት ነው። ማይክሮ and small enterprise in the Ethiopia and international context are discussed. በዚህ ቻፕተር እንግዲህ ስለ ስሞል ማይክሮ and small enterprise የምንላቸው ስለነሱ የምናየው ይሆናል። So the importance or the role of micro small enterprise and business formation deals with what? The formalization and actual implementation of the business ideas into practice. ወደ ተግባራ መግባት ነው። So this chapter discusses the issues of business development and the different legal form of what? Business. እንግዲህ ስለ ቢዝነስ አይዲያ ስለ ቢዝነስ ዲቨሎፕመንት ቢዝነሳችን እንዴት ነው ምናሳድግ የሚለውና ዲፈረንት ሌጋል ህጋዊ ፎርሞች ምን ይመስላሉ የሚለው ነገር እሱ ነው የምናይ። In addition the concept of micro small enterprise in Ethiopia and international contexts are what discussed it. The importance or role set up micro and small enterprise are discussed very well here in this chapter. Besides the success and failure factors of micro and small enterprise, the common problem of micro and small enterprise in Ethiopia are discussed here. በዚህ ቻፕተር እንግዲህ ስለዚህ የምናየው ይሆናል። ማይክሮ ኤንድ ስሞል ኢንተርፕራይዞች ምን ይመስላል የሚለውን ነገር እናያለን ማለት ነው። ሶ ይህ ቻፕተር እንግዲህ የራሱ የሆኑ ኦብጀክቲቮች አሉት። እነዚህ ኦብጀክቲቮች እንግዲህ ይህን ቻፕተር ከጨረስን በኋላ ቻፕተሩ ኦብጀክቲቭ ስለሆኑ ይህን ቻፕተር ከጨረስን በኋላ ምን ማድረግ አለብን? ኮንሴፕት ኦፍ ቢዝነስ ፕላን ዲቨሎፕመንት የሚለውን ነገር ማወቅ አለብን፣ ኤክስፕሌን ማድረግ አለብን። ፎርም ኦፍ ቢዝነስ ኦውነርሺፕ፣ የቢዝነስ ኦውነርሺፕ ፎርሞች ምን ናቸው ብለን አይደንቲፋይ ማድረግ አለብን። አናላይዝ ዘ ኢምፖርታንስ ኦፍ ኦር ሮል ኦፍ ስሞል ኤንድ ማይክሮ ኢንተርፕራይዝ የሚለውን አናላይዝ ማድረግ አለብን እና ኢምፖርታንት ናቸው ማወቅ አለብን። ሴትአፕ ስሞል ስኬል ቢዝነስ ምንላቸው ሴትአፕ ማድረግ አለብን። ዲስቲንጉሽ ፌሊየሪቲ ኤንድ ሰክሰስ ኦፍ ፋክተርስ፣ ዲስቲንጉሽ መለየት አለብን ለፌሊየሪቲ እና ለሰክሰሳቸው። ለስሞል ኤንድ ማይክሮ ኢንተርፕራይዝ ምንላቸው ለምንድን ነው ፌል የሚያደርጉት፣ ለምንድን ነው ሰክሰስ መሆን የሚችሉት የሚለውን ነገር ማወቅ እንችላለን፣ የምናይ ይሆናል። ዲስቲንጉሽ ማድረግ አለባቸው። አይደንቲፋይ ዘ ፕሮብለም ኦፍ ስሞል ስኬል ቢዝነስ ኢን ኢትዮጵያ፣ ስሞል ስኬል ቢዝነስ ኢን ኢትዮጵያ የሚለውን አይደንቲፋይ ማድረግ አለብን ማለት ነው። ዴቨሎፕ ኦርጋናይዜሽን ካልቸር ምንለው
So in this chapter the first one is what? The concept of small business development. The concept of small business development. Specifying size standard to define a small business is necessary arbitrary. Size and standard to define small business is necessary arbitrary because people adopt different standards for different purposes. Based on socio-economic conditions, countries define small business differently. Yes. እንግዲህ ሀገር ሶሾ ኢኮኖሚክ ኮንዲሽኖች ይለያያሉ። ምክንያቱም ኢትዮጵያ ላይ ስሞል ወይም ላርጅ ቢዝነስ ምንላቸው ሌላ ሀገር ምን ሊሆን ይችላል? ስሞል ቢዝነስ ሊሆን ይችላሉ። ልክ እንደዛ አይነት ቫሪዬሽን አለ። ከሀገር ይለያያል። So but all use size and economic criteria. እንግዲህ ግን ብዙ ጊዜ እነዚህን ስሞል ኢንተርፕራይዝ ላርጅ ኢንተርፕራይዝ ሚሎችን ለመለየት ምንድነው ሳይዝ እና ምንድነው ኢኮኖሚክ ክራይቴሪያ ነው የምንጠቀመው። ክራይቴሪያችን ኢኮኖሚ እና ሳይዝ ነው ብዙ ጊዜ። So based to define a small business size criteria include number of employees here. ሳይዝ ምንለው እንግዲህ ምንድነው የሰራተኞች ብዛት and startup capital እንዲሁም ደግሞ ስታርታፕ ካፒታላችን የመነሻ ካፒታላችን ምን ይመስላል የሚለው ነው። ምን ያህል ነው የሚለው ወይም ምን ያህል ኢምፕሎይ ያለ የሚለው ነገር ሳይዝ ክራይቴሪያ እንለዋለን። ሳይዝ does not what always reflects the true nature of the enterprise. የኢንተርፕራይዛችን ትሩ ኔቸር ሁሌ ሊገልጽልን አይችልም። ምክንያቱም ኳሊቲም አለ የሚባል ነገር አለ። ሳይዝ ሁሌ ኢንተርፕራይዝ ወይም ብዙ ኤምፕሎይ ስላለው ላርጅ ኢንተርፕራይዝ ነው ወይም ስሞል ወይም ትንሽ ኤምፕሎይ ስላለው ስሞል ኢንተርፕራይዝ ነው ልንለው አንችልም። ምክንያቱም ኳሊቲ አለ። የምንጠቀመው ቴክኖሎጂ ኢንቴንሲቭ የሆኑ አሉ፣ ላበር ኢንቴንሲቭ የሆኑ አሉ። ስለዚህ ሳይዝ ብቻ ብሪፍ የሆነ ኖሌጅ አይሰጠንም ማለት ነው። ሶ ዘ ኢኮኖሚክ ኦር ኮንትሮል ምንለዋለን ክራይቴሪያ ምንለዋለን ዲፊኒሽን ከቨርስ ማርኬት ሼር። እነዚህ ኢኮኖሚክ ምንለው ኢኮኖሚክ ወይም ኮንትሮል ክራይቴሪያ ምንለው ደግሞ ምንም ከቨር ያደርጋል። እንግዲህ ስሞል እና ቢዝነስ ኢንተርፕራይዞችን በሁለት ክራይቴሪያ ነው ያለን፣ ሳይዝ እና ኢኮኖሚክ ወይም ኮንትሮል ያልነው አለ። ሳይዝ ያልነው እንግዲህ ምን ነው ያጠቃላይ ያለው ምን ናምበር ኦፍ ኢምፕሎይ እና ምን ስታርታፕ ካፒታል። እዚህ ደግሞ ኢኮኖሚክ ወይም ኮንትሮል ክራይቴሪያ ምን ነው ማርኬት ሼሩ ምን ይመስላል፣ ኢንዲፔንደንሲው ምን ይመስላል፣ ፐርሰናል ማኔጅመንቱ ምን ይመስላል የሚለው ነገር እነዚህን ይናስልን ነው ማለት ነው። ማርኬት ሼሩ ምንድነው፣ ምን ያህል ነው፣ ኢንዲፔንደንሲውስ፣ ፐርሰናል ማኔጅመንቱስ የሚለው ነገር። ማርኬት ሼር ምንለው ምንድነው? በገበያ ያለው የተጽዕኖ ፈጣሪነት። ለምሳሌ አንድ ካምፓኒ የደብተርን ዋጋ ተጽዕኖ ፈጣሪ ማድረግ የሚችል ከሆነ ይሄ ሀይ የሆነ ማርኬት ሼር አለው ማለት ነው። ኢንዲፔንደንሲው ደግሞ ምንድነው? በራሱ ስታንድ ያደረገ ነው ወይስ ዲፔንድ የሆነ ቢዝነስ ነው የሚለው ነገር። ሌላው ደግሞ ፐርሰናል ማኔጅመንት ነው። ምን ያህል ሰው ነው ያንን ካምፓኒ ቢዝነስ ማኔጅ የሚያደርገው የሚለው ነው። እንደዚህ እንትን ያለ ስሞል ኤንድ ሚዲየም ኢንተርፕራይዝ ከቨር ዋይድ ስፔክትረም ኦፍ ኢንዱስትሪስ ኤንድ ፕሌይስ አን ኢምፖርታንት ሮል ኢን ቦዝ ዲቨሎፕድ ኤንድ ዲቨሎፒንግ ካንትሪስ። እንግዲህ ባላደጉም ሀገሮች ስሞል ኢንተርፕራይዞች ምን ይሆን ዋይድ ስፔክትረም ከቨር ያደርጋሉ፣ ሰፊ ቦታን ይዛሉ፣ ሰፊ ድርሻን ይዛሉ ማለት ነው። ኢትዮጵያ is no exception and small micro enterprises occupy a prominent position in the development of Ethiopian economy. So while the small enterprise can set up unit even with less capital enjoys a quick return. ምንም እንኳ ስሞል ካፒታል ቢሆኑ በስሞል ካፒታል የሚነሱት
ኢንጆይ ያደርጋሉ። ኩዊክ ሪተርን ቶሎ ምላሾች አሉ። እንዲሁም ነው ሃፍ ፍሌክሲብል ናቸው ቱ ሃንድል ዘ ቢገር ወይ ቼንጅ ኦፍ ማርኬት። ምክንያቱም ማርኬቱ ፍላክቹዌት በሚያደርግባቸው ጊዜ ወይ ደግሞ ወደ ኪሳራ በሚወስድባቸው ጊዜ ፍሌክሲብል መሆን ይችላሉ። ፍሌክሲቢሊቲያቸው ሀይ ነው። they have to face many problems like lack of finance። ግን ብዙ ፕሮብሌሞችም አሉባቸው። lack of finance ያጋጥማቸዋል ብዙ ጊዜ የበጀት እጥረት፣ ፑር ኦፕሬሽናል ማኔጅመንት ማኔጅ ማድረግ ክህሎት ማነስ፣ ፑር ወይም ላክ ኦፍ ኤክስፒሪየንስ የልምድ ማነስ፣ ፑር ፋይናንሻል ማኔጅመንት ችግር ይኖራል። the process of setting up venture begins with what? searching for an opportunity. the process of setting up a venture begins with searching for an opportunity. ቬንቸሮችን እንግዲህ ሰርች አድርገን ነው ኦፖርቹኒቲ ልናገኝ የምንችለው ማለት ነው። አይደንቲፋይንግ a good opportunity is difficult task and involves scanning the environment and use creativity and innovation. እንግዲህ identifying a good opportunity is what? A difficult task and it involves what? Scanning the environment, internal or external environment scan በማድረግ by using what? Creativity and innovation. ፈጠራችንና ክሬቲቪቲያችንን ተጠቅመን ነው ኦፖርቹኒቲዎችን ልንፈልግ እንችላለን። ስለዚህ ኢትስ a difficult task but it is rewarding። ታስኩን ካገኘን በኋላ ኦፖርቹኒቲዎችን ማግኘት ከቻልን ግን ምንድን ነው highly rewarding ነው፣ ሳቲስፋይድ እንሆናለን። ፎርም ኦፍ ቢዝነስ ኦር ሾርት ኤክስፕላኔሽን። ፎርም ኦፍ ቢዝነስ እንግዲህ የቢዝነስ አይነቶች ፎርሞች። there are three basic legal form of business formation። ሶስት አይነት የቢዝነስ ፎርሜሽን አይነቶች አሉ። የተለያዩ ማን ናቸው እነዚህ? ፕሮፕራይተርሺፕ ምንለው አለ ወይም ሶሌ ምንለው አለ። ሶል ፕሮፕራይተርሺፕ ማለት ሶል ማለት ሲንግል ማለት ነው። ፓርትነርሺፕ ምንለውም አለ። ኮርፖሬሽን ምንለው አለ። እነዚህ አይነቶች ፎርሞች አሉ። ሰው what are the form of business ቢላችሁ፣ ስለዚህ ቢዝነስ ፎርሞች ማን ናቸው ቢላችሁ እነዚህ ናቸው ማለት ነው። እዚህ ጋር እንግዲህ ስለነሱ ማየት እንችላለን። ፕሮፕራይተርሺፕ ምንለው ፎርም ኦፍ ቢዝነስ ዊዝ ሲንግል ኦነር ነው። እዚህ ጋር ያለው ምንድን ነው? ሲንግል ኦነር ነው። ዊዝ ሲንግል ኦነር who has unlimited liability ያለው ኮንትሮል ኦል ዲሲሽን ነው። ሁሉንም መወሰን ይችላል። and receive all profits ሁሉንም ጥቅም ለራሱ ነው። ለምን? የግል ነው። ወይም ፕሮፕራይተርሺፕ ወይም ሶሊ ፕሮፕራይተርሺፕ ይባላል። ፓርትነርሺፕ ነው። ሁለተኛው ፎርም ደግሞ ፓርትነርሺፕ ነው። በጓደኞች የሚመሰረት ፓርትነር ቱ ኦር ሞር ኢንዲቪጁዋልስ ሃቪንግ አንሊሚትድ የሆነ ሊያቢሊቲ ነው ያላቸው። እዚህ who has what? pooled resource to own business። እዚህ ደግሞ ኮርፖሬሽን እንላቸዋለን። አክሲዮን ማህበራት ነው። እዚህ ጋር አክሲዮን ማህበራት ናቸው። ሰፓሬት ሌጋል ኢንቲቲ ናቸው። ራን ባይ ስቴክ ሆልደር ናቸው። ሃቪንግ ሊሚትድ ሊያቢሊቲ የሆነ ሊያቢሊቲ ያላቸው። These three basic legal forms are what? Compared with regard is to ownership ሊያቢሊቲያቸውን፣ ስታርታፓቸው፣ ኮስቱን፣ ኮንቲኒቲያቸውን፣ ትራንስፈራቢሊቲያቸውን ኦፍ ትራንስፈራቲቭ ኢንትረስት፣ ካፒታል ሪኩዌርመንት፣ ማኔጅመንት፣ ኮንትሮል፣ ዲስትሪቢዩሽን ኦፍ ፕሮፊት፣ አትራክቲቭነስ ኦፍ ሬይዚንግ ካፒታል የምንላቸው ከነዚህ ጋር ምን ማድረግ እንችላለን? ኮምፔር ማድረግ እንችላለን። ኮንቲኒቲያቸውን እነዚህ ማለት ነው። It's very important that entrepreneur carefully what evaluates the pros and cons of various legal form of organization the venture። እንግዲህ እነዚህ ምን አላቸው? ቫሪስ የሆኑ ኮንስ ኤንድ ፕሮስ ይኖራቸዋል። ኮዝ እና ኮንስኩዌንስ ይኖራቸው። the decision should be made before the submissions of a business plan and request for venture capitals።
ይሄን ዲሲዥን የምንወስን ምንድነው ከፓርትነር መሆን አለበት ወይ ፕሮፕራይተርሺፕ ወይስ ፓርትነርሺፕ ወይ ኮርፖሬሽን መሆን አለበት የሚለውን ነገር ይሄን ቢዝነስ ፕላናችን ከማስገባታችን በፊት ወይም ካፒታል ከመጠየቃችን በፊት የምንወስነው ዲሲዥን ነው። The comparison for 3 basic legal forms against the formation factors is briefly present in this table ነው እና ያለን እዚህ ጋር ትራንስፈራቢሊቲያቸው ምን ይመስላል ምናምን የሚለውን the factors of business formation ምንለው አለ። ኦነርሺፕ እዚህ ጋር ፓርትነርሺፕ አለ። እዚህ ጋር ፕሮፕራይተርሺፕ ምንለው አለ። እዚህ ጋር ፓርትነርሺፕ አለ። እዚህ ኮርፖሬሽን አለ፣ አክሲዮን ማህበራት አለ። እዚህ ሊያቢሊቲ ማን ነው? ኢንዲቪዱዋል ነው። ኢንዲቪዱዋል ላይ ቢዝነስ ፎር ዘ ቢዝነስ ሊያብል ነው እዚህ ኦነሩ። እዚህ ደግሞ ኦነርሺፑ ምንድነው? ይቅርታ የመጀመሪያው ስቴፕ ኮምፓሪሽን ፋክተር አለ። ኦነርሺፕ ምንለው ኢንዲቪዱዋል ነው ኦነርሺፑ። እዚህ ደግሞ ኦነርሺፕ የለው ኖ ሊሚቴሽን ኦን ናምበር ኦፍ ፓርትነር። እዚህ እንደ ኦነርሺፕ ፓርትነርሺፕ ላይ ሊሚት የለውም ኢንታል ቁጥር መሆን አለበት የሚለው ነገር ፓርትነርሺፑ ኦነርሺፑ የለውም። እዚህም ኖ ሊሚቴሽን ነው። ሊያቢሊቲው ደግሞ እዚህ ጋር ኢንዲቪዱዋል ነው። እዚህ ጋር ደግሞ ፓርትነርሺፕ ላይ ደግሞ ፓርትነርሺፕ ናቸው። ጀነራል ፓርትነርሺፕ ኦል ኢንዲቪዱዋልስ ሊያብል ናቸው ፎር ዘ ቢዝነስ። ሊሚትድ ፓርትነርስ አር ሊያብል ፎር ዋት አማውንት ኦፍ ካፒታል ኮንትሪቢዩሽን ናቸው። እነዚህ ኮምፔር ማድረግ እንችላለን። እንደዚህ አማውንት ኦፍ ካፒታል ኮንትሪቢዩሽን ኢዝ ሊሚትድ ቱ ዋት ሻር ሆልደርስ ሊያቢሊቲ። እዚህ ጋር ደግሞ ኮስት ኦር ስታርቲንግ ቢዝነስ ስንል ደግሞ ነን ኦር አዘር ዛን ፊሊንግ ፊዝ ፎር ትሬድ ኔምስ ነው። እዚህ ጋር ደግሞ ፓርትነር አግሪመንት ነው፣ እንደ አግሪመንታቸው ነው። እዚህም ክሬትድ ባይ ስታትስ ነው ስታቲት። እዚህ ኮንቲኒቲውን ስንል ደግሞ ዲዝ ካለ ፕሮፕራይተርሺፕ ምን ይሆናል? ዲሶልቭ ይሆናል፣ ይቆማል፣ ካፒታል ይቆማል። እዚህ ደግሞ ዲዝ ወይም ዊዝድራዋል ኦፍ ዋን ፓርትነር ተርሚኔት ዘ ፓርትነርሺፕ አንለስ ፓርትነርሺፕስ አግሪ ስቲሙሌት አዘርዋይስ። እዚህ ዘንዳ እንግዲህ አንድ ሰው ስለሞተ ወይም ስለወጣ ቢዝነሱ ላይ ያቆም ይችላል። ግን ፋክተር አለ ተጽዕኖ አለው። ግን ከተስማሙ መቀጠል ይችላሉ ፓርትነርሺፕ። እዚህ ደግሞ ግሬትስ ፎርም ኦፍ ኮንቲኒቲ አለ፣ ቀጣይነት አለው። አንድ ሰው ቢሞት ቢዝነሱ አይቆምም። ለምን? ራሳቸውን ችሎ የሚንቀሳቀስ ቢዝነስ ነው። እያንዳንዱ የራሱ ማናጀር አለው፣ የራሱ ብዙም ከመሆናቸው አንፃር ኮንቲኒቲያቸው በጣም ኃይለኛ ነው። ኮንቲኒው አንድ ሰው ስለሞተ ሁለት ሰው ስለሞተ ቢዝነሱ አያቆምም። እዚህ ጋር ግን ፋክተር አለው፣ ላያቆም ይችላል። እዚህ ጋር ግን አውቶማቲካሊ ያቆማል። ኮንቲኒቲው ምንድነው? ለስ ነው። እዚህ ደግሞ ግሬተስት የሆነ ኮንቲኒቲ ነው ያለው። ትራንስፈራቢሊቲውን ስናይ ደግሞ እዚህ ጋር ኮምፕሊት ፍሪደም ቱ ሴል። እዚህ ጋር ኮምፕሊት የሆነ ፍሪደም ነው ያለው እዚህ ትራንስፈራቢሊቲ። ጀነራል ፓርትነርስ ካን ቢ ትራንስፈር ሂዝ ኦር ሀር ኢንትረስት ኦንሊ ዊዝ ኮንሰንት፣ እንደ ስምምነታቸው ነው። ይህ ደግሞ ሞስት ፍሌክሲብል ነው። አንድ ሰው መውጣት ከፈለገ ትራንስፈር መሆን ወደ ሌላ መሄድ ከፈለገ ሶኪ ፖሲብል ነው። ሞስት ፍሌክሲብል ሻር ሆልደርስ ካን ዋ ሴል ኦር ባይ ስታክስ አት ዊል፣ እንደፈለጉት መሆን ይችላሉ። እዚህ ደግሞ ካፒታል ሪኩዌርመንትስ የምንለው ደግሞ ካፒታል ሮዝ ኦንሊ ባይ ሎን ኦር ኢንክሪዝድ ኮንትሪቢዩሽን ባይ ፕሮፕራይተርሺፕ፣ በግለሰቡ ነው። ሎን ኦር ኒው ኮንትሪቢዩተርስ ባይ ፓርትነርስ ነው። ሪኩዌር ቼንጅ ኢን ፓርትነርሺፕ አግሪመንት፣ እንደ አግሪመንታቸው ዲፔንድ ይሆናል። ኒው ካፒታል ሬዝድ ባይ ሴል ኦር ኦፍ ስቶክስ ኦር ቦንድስ ኦር ባይ ቦሮዊንግ ዲቤት ኢን ኔም ኦፍ ኮርፖሬሽን፣ በኮርፖሬሽን ነው እዚህ ጋር የሚበደሩት ብድር መጠየቅ የሚችሉት በኮርፖሬሽን ነው። እዚህ ማኔጅመንት ኮንትሮል የምናደርገው ፕሮፕራይተርሺፕ ነው። ማኔጅ የሚያደርገው የራሱን ቢዝነስ ራሱ ነው ማኔጅ የሚያደርገው። እዚህ ደግሞ ፓርትነርሺፕ ሁሉም እኩል ነው፣ እኩል ኮንትሮል አላቸው።
እዚህ ጋር ደግሞ ማጆሪቲ ስቶክ ሆልደር ናቸው ሞስት ኮንትሮል ማድረግ የሚችሉት። ዲስትሪቢዩሽን ኦፍ ፕሮፊት ኤንድ ሉዝ ስኔት ደግሞ ፕሮፕራይተርሺፕ ሲንግል ስለሆነ ሁሉ ሪሲቭ ያደርጋል የሚመጣውን ትርፍ ሉዝም ይቀበላል። ዲዛው ፓርትነርሺፕ አግሪመንት ኢንቨስትመንት ባይ ዘ ፓርትነር ነው ዲፔንድስ ኦን ዘ ፓርትነርሺፕ አግሪመንት እንደ አግሪመንታቸው እዚህ ጋር ዲስትሪቢዩሽን የትርፍና ክሳራውን የሚወስዱት። እዛ ደግሞ ሻር ሆልደርስ ካን ሼር ፕሮፊት ባይ ዘ ሪሲፒት ኦፍ ዲቫይድ እንግዲህ ትርፍ ክፍፍል ያደርጋሉ። እዚህ ጋር ትርፍ ክፍፍል ያደርጋሉ። እዚህ አትራክቲቭነስ ፎር ሬዚንግ ካፒታል ምንድነው ደግሞ ዲፔንድስ ኦን ዋን ካፓቢሊቲ ኦፍ ፕሮፕራይተርሺፕ ነው። አትራክቲቭነሱ እንግዲህ እዚህ ጋር ምንድን ነው እንደ ግለሰቡ ላይ ዲፔንድ ኦን ካፓቢሊቲ ኦፍ ፓርትነር ነው። እዛ ደግሞ ዊዝ ሊሚትድ ሊያቢሊቲ ፎር ኦነርስ ነው። ሞር አትራክቲቭ አስ አን ኢንቨስትመንት ኦፕሬሽን ይህ ሞር አትራክቲቭ ነው። What are the definitions and role of importance of small and micro enterprise in developing countries የሚለውን እንግዲህ በቀጣይ ቪዲዮ የምናይ ይሆናል። ዛሬ አስ ኢንትሮዳክሽን ቻፕተር 3 ካየን በቀጣይ ቪዲዮ ስለ ዲፊኒሽንስ ኤንድ ሮላቸው ምን ይመስላል የሚለውን ነገር የምናይ ይሆናል ማለት ነው።